ለዛሬው በ623 የስፖርት አምዳችን ላይ የምናቀርብላችሁ ስለ ዓለም ዋንጫ ትልቁ የFIFA ቢዝነስ ነው። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1998 የወቅቱ የFIFA ፕሬዝዳንት የነበሩት ጆሃ ሃቫላንጅ ራሶን ያገር መሪ እንዳለው አይነት ኃይል አለኝ ብለው ያስባሉ ተብለው ተጠይቀው ነበር። ጥያቄው ለአገር መሪ የሚቀርብ አይነት ነበር። ይሁንና ሃቫላንጅ መልስ ሲሰጡ በሙሉ ልብ ነበር። በሩሲያ ፕሬዝዳንት ቦሪስ የልሲን 2 ጊዜ ተጋብዤ ሞስኮ ሄጃለሁ። የሮማው ሊቀ ጳጳስ ጆን ፖል 2ኛን 3 ጊዜ አግኝቻቸዋለሁ። ወደ ሳውዲ በሄድኩበት ወቅት ንጉስ ፈአድ በታላቅ ስነ ስርዓት ነበር የተቀበሉኝ። ይህን ስትመለከት እነዚህ ታላላቅ ሰዎች ውድ ጊዜያቸውን ሰጥተው ማንንም ሰው እንዲሚቀበሉ ይመስላል? ይህ ክብር ነው። እነሱም የራሳቸው እኔም የራሴ ኃይል አለኝ። ያኔ የእግር ኳስ ኃይል ነው። ይህ ደግሞ ከሁሉም ኃይላት ይበልጣል ሲሉ መልሰዋል። ከ12 ዓመታት በኋላ FIFA 19ኛውን የዓለም ዋንጫ በደቡብ አፍሪካ ለማካሄድ ሲወስን ውድድሩ በአፍሪካ ምድር መቼ ሊካሄድ እንደሚችል ከዚህ ቀደም እንኳን ደፍሮ ሊናገር የሚተነብም የFIFA ባለስልጣን አልነበረም። ውድድሩ ዓለም አቀፍ መሆን አለበት የሚሉት የወቅቱ የFIFA ፕሬዝዳንት ሴፕ ብላተርን ውድድሩን ወደ አፍሪካ አምጥተውታል። FIFA አሁን ታላቅ አቅም ወደ ፈጠረለት የሚዲያ ቢዝነስ ዘግይቶ ነበር የገባው። ይሁንና ባለፉት 20 ዓመታት ቴክኖሎጂውን የገበያ አቅሙንና የዓለም ኢኮኖሚ ሁኔታን ከግምት ውስጥ በማስገባት እግር ኳስን ታላቅ ቢዝነስ ለማድረግ ችሏል። የእግር ኳስ ኃያልነትን ከሌሎች ሁሉ ይበልጣል ሲሉ ሃቫላንጅ የተናገሩት ያለ ምክንያት አልነበረም። የዓለም ዋንጫ በኮትዲቫር ይካሄድ የነበረውን የእርስ በርስ ጦርነት ረገብ ብሎ የተኩስ አቁም ስምምነት ለማስፈረም አስችሏል። በጨዋታው የተሸነፉ የሚሰናበቱ ሀገራት የስቶክ ማርኬት እንዲያሽቆለቁል አድርጓል። በ2006ቱ የጀርመን የዓለም ዋንጫ ጀርመናውያን በጊዜ ወደ ቤታቸው ይሰበሰቡ ስለነበር የሚወለዱ ልጆች ቁጥር የጨመረበትና የጀርመናውያን የአንድነትና የአገራዊ ስሜት የተቀጣጠለበት ነው። FIFA ዓለም አቀፋዊ የሆነ የእግር ኳስ ሻምፒዮንሺፕ ለማካሄድ የወጠነው የመጀመሪያውን ስብሰባውን እንደ አውሮፓውያን አቆጣጠር በ1904 ባደረገበት ወቅት ነበር። እስከ 1930 ድረስ ግን በተግባር ሊተረጎም አልቻለም። በ1930 ግን የኡራጋይ 100ኛ ነጻነት በዓል በማስመልከት እንድታዘጋጀው ዕድል ተሰጣት ቢባልም ኡራጋይ ውድድሩን ለማዘጋጀት የቻለችው ብቻዋን ወጪዎቹን ለመሸፈን በመስማማቷ ነበር። ያውኑ ቢሊየነር FIFA በዛን ወቅት ድሃ የሚባል ተቋም ነበር። ከሁለተኛው የዓለም ጦርነት በኋላ FIFA እግሩን ተክሎ ለመቆም የሚንገዳገድበት ሰዓት የደረሰበት የዘመኑ ክስተት የነበረው ቴሌቪዥን ነበር። በዓለም ዋንጫ የተነሳ ከ1954 እስከ 1986 ድረስ በመላው ዓለም የተሸጡ የቴሌቪዥን መጠን በ20 እጥፍ ጨምሯል። በቁጥር ስናስቀምጠው ከ30 ሚሊየን ወደ 650 ሚሊየን ነበር። በአንድ ወቅት ዓለም በኳስ አንድ ትሆናለች የሚለው የዓለም ዋንጫ መፈክር ዓለም በቴሌቪዥን አንድ ትሆናለች በሚለው የተዋጠበት ዘመን ነበር 1980ዎቹ። በ1954 ለመጀመሪያ ጊዜ FIFA ከሚያዘጋጃቸው ውድድሮች ገንዘብ ለማግኘት የመከረበት ወቅት ነበር። በስዊዘርላንድ ይካሄድ ከነበረው የዓለም ዋንጫ ጨዋታዎች ውስጥ የአውሮፓ ብሮድካስት ህብረት 9 ጨዋታዎችን ለስዊዘርላንድ ጎረቤት አገሮች ለማስተላለፍ ቻለ። ይሁንና ለFIFA ምንም አልከፈለም። ነገር ግን በቴሌቪዥን ሽያጭ ላይ ለውጥ መፍጠር ችሎ ነበር። ከቴሌቪዥን ቀጥሎ የዓለምን እግር ኳስ የቀየረው ብራዚላዊው የኳስ አስማተኛ ፔሌ ነበር። የፔሌ የአገር ልጅ የሆኑትና ጥሩ የቢዝነስ ጭንቅላት እንዳላቸው የሚናገርላቸው ሃቫላንጅ በ1974 የFIFA ፕሬዝዳንት ሆነው ተመረጡ። ቀስ በቀስም
የፊፋን የቲቪ ማስተላለፍ መብት ጥቂት ገንዘብ ከሚከፍሉት ኮርፖሬት ብሮድካስተሮች እጅ ላይ በመንጠቅ በግል ለሚተዳደሩ ብሮድካስተሮች አሳልፈው ሰጡ። መጀመሪያ አካባቢ ብሮድካስተሮቹ ከማስታወቂያ ከፍተኛ ትርፍ ለማፈስ ችለው የነበረ ቢሆንም አቫላንጅ በርካታ ውሎችን እያስፈረሙ ፊፋ የጥቅሙ ዋነኛ ባለድርሻ እንዲሆን ለማድረግ ችለዋል። በ1998 የፊፋን መንበር የተቆናጠጡት ሴፕ ብላተር የአቫላንጅን ጅምር ሥራዎች ከዳር በማድረስ ፊፋን ሀብታም ተቋም አደረጉት። ቴሌቪዥን ምን ያህል በእግር ኳሱ ዓለም ተጽዕኖ ማሳረፍ እንደሚችል በርካታ ማሳያዎች ይቀርባሉ። ከ1986ቱ የሜክሲኮ የዓለም ዋንጫ በፊት በርካታ ጨዋታዎች የአውሮፓን ተመልካቾች ከግምት ውስጥ ባስገባ ሁኔታ ለነሱ በሚመች ሰዓት ነበር ይደረጉ የነበረው። ከሜክሲኮ ውድድር ላይ ግን ጨዋታዎች እኩለ ቀን ይደረጉ ነበር። ብላተር የፊፋ ዋነኛ መርህ የሆነውን ዓለም አቀፋዊነት በተግባር ያሳኩ ሰው እንደሆኑ ይነገርላቸዋል። ይህንንም በ2002 ወደ ኤሽያ፣ በ2010 ደግሞ ውድድሩን ወደ ደቡብ አፍሪካ በመውሰድ አሳይተዋል። በ1994 የዓለማችን የእግር ኳስ በረሃ ወደምትባለው ዩኤስ አሜሪካ ውድድሩን በመውሰድ በሀገሪቱ የስፖርት ተወዳጅነት በእጅጉ እንዲጨምር አቫላንጅ ካደረጉት አስተዋጽኦ ያልተናነሰ ብላተርም ሰርተዋል። በ2002 እና በ2006 የዓለም ዋንጫ የቴሌቪዥን ማስተላለፍ መብቱን የገዙት ካምፓኒዎች ከፍተኛ ገንዘብ ያቀረቡት ብቻ ናቸው። ጨረታዎችም ከሀገር ሀገር ይለያዩ ነበር። ከዚህ የፊፋ የንግድ ሲስተም ጋር ስማቸው እንዲጠራ የፈለጉ በርካታ የዓለማችን ታላላቅ ኩባንያዎች ስፖንሰር ለመሆን ጥያቄ ማቅረብ ቢጀምሩም ብላተርንና ፊፋ ከ2006ቱ የዓለም ዋንጫ ብቻ 875 ሚሊዮን ዶላር ከታላላቅ ስፖንሰሮቻቸው አግኝተዋል። ከአቫላንጅ ጀምሮ ከፊፋ የቲቪ መብቱን እየተቀበለ ይሸጥ የነበረው ኢንተርናሽናል ስፖርት ኤንድ ሌዥር ISL ኪሳራ ላይ ከወደቀና ለፊፋ መክፈል የነበረበትን በሚሊዮኖች የሚቆጠር ዶላር መክፈል ሳይችል ሲቀር ሴፕ ብላተር ምክትላቸው በነበሩት በሚካኤል ዜን ሩፊናን የሙስና ክስ ቀርቦባቸው ነበር።